ንሮኦፊሻልዩቱጅዛንድሮ ኦፊሻየል ዩንዘቱብርፔ ባሰማም ቁንጽሉ በቅቶታል በየግላቸው ሞቅ ለመቅ ያለ ሰሚ ያላቸው አቶዎች እስክንድር ነጋና ጆዋር መሐመድ በጋራ እርዕሰ ከተማቸው አዲስ አበባ ጉዳይ ለመደራደር ፍቃደኛና ዝግጁ መሆናቸውን ገልጸዋል ያደመጥናቸው በዶቼ ቪለ ያጋፈራቸው ወዳጄ ነጋሽ መሐመድ ነበረ ብራቮ ዶቼ ቪለ አዋዜ ስለ ጀዋር ሲናገር እንደ ዜና አውሪ ነው ስለ እስክንድርም ሲነግራችሁ በዛው መንፈስ ነው ጃዋር ላለፉት ሦስትና አራት ዓመታት በላፕቶፑ ከባህር ማዶ ታግሎ ያታገለ በአንድ ወቅት በአሜሪካን አገር የፖለቲካ ሳይንቲስቱ ፕሮፌሰር ምረራ ጉዲና የቄሮ ዋና አዛጅ ሲሉ በይፋ የገለጹት አክቲቪስት ነው የጀዋር ትክሉ መሠረቱ የኦሮሞ ጥቅም ነው ሌላው ከዛ ቀጥሎ የሚመጣ ነው ብሎ ያስባል ጭልጥ ብለው የሚያፈቅሩት የሚከተሉት እንዳሉ ሁሉ ድብን አድርገው የሚጠሉትም የሚያወግዙትም የዛን ያህል ናቸው ዕድሜው ገና አርባ እንኳ ያልደረሰ በኤሽያ በኩል አድርጎ አሜሪካ እግር ያደረሰው አስሊ አሳቢ ነው ታክቲሽያን ነው ስትራቴጂስትም ነው ሁለቱን ደራርቤ ነው የጀዋርን የፖለቲካ ስበት ነጥብ እዚህ ጋ ብሎ በትክክል ለማስቀመጥ ይከብዳል አንድም አሻሚ ስለሆነ ሁለትም ሆን ብሎ ኢላማ ስለማይገባ ነገር ግን አዋዜ በአንድ ሁለት የቀድሞ ቃለ ምልልሶቹ ላይ ተመርክዞ አግኝቸዋለሁ ብሎ እንደሚያስበው ጃዋር በሌላ መንገድ ኦነግ ተብሎ ሊገለጽ ይችላል ወይም እንደዛ ብለው ቢገልጹት ሊያስኬድ ይችል ይሆናል ብሎ ያምናል በመደበኛው በፊት ለፊት ሳይሆን ማለት ነው ኦነግ ራሱ ብዙ ነው ዓላማው ግን የኦሮሞ ነፃነት ከኢትዮጵያ ነበረ ከዛ በኋላ ከነፃነት በኋላ ኢትዮጵያ ኢትዮጵያዊ ለመሆን እንደራድራለን ነበር የሚለው ብዙ ርቀት ከመምጠታችን የተነሳ ኦነግ በብዙ ቦታ ሲከፋፈል አብዛኞቹ አሁን እንደምንረዳው በኢትዮጵያ ውስጥ የኦሮሞ ብሔር የእኩልነት የፖለቲካ ራስን ማስተዳደር ና እንደዚሁም ፍትሐዊ የኢኮኖሚ ተጠቃሚነት የተረጋገጠባት ኢትዮጵያን ይደግፋለሁ ከዚህ በተለየ የኦነግን የነበረ አቋም የሚያቀነቅኑ ጠንካራ ወገኖችም አሉ አቶ ጀዋር በዚህ ጉዳይ ላይ በኢሳቱ ጋዜጠኛ ምናላቸው ተጠይቀው ሲመልሱ እንደሰማሁት ለዚህ ጥያቄ ምላሽ ለመስጠት ጊዜው እንዳልደረሰና መጀመሪያ ኦሮሞ ኃይል ሊገነባ አቅሙን ሊያጠናክር እንደሚገባ ሲናገሩ ሰመቻለሁ። ወታደራዊ ኃይልም እሳቸው እንዳሉት ጃዋር የመሻታቸው የፍላጎታቸው ውሃ ልክ የተሰራበት ዓላማ የኦሮሞ ህዝብ ነፃነት ብቻ መሆኑን ደብቀው አያውቁም በዚህ ግንዛቤ ውስጥ ሆነን አቶ ጀዋር ስለ አዲስ አበባ የማንነት ጥያቄ ያላቸውን አቋም ስናስብ አንድ ነገር ብቻ አይመጣብንም ብሎ የሚያስቡ ወገኖች ብዙ ናቸው ሁለትም ሦስትም ይላሉ አንዳንዶች የወጣቱን ጀዋር መሐመድን የመጨረሻ ዓላማና ተልኮ ከወዲው እንዲህ ነው ብሎ ለመናገር የማያስችል ነው ብለው ሲናገሩ ወይም ሲከራከሩ በተለያዩ አጋጣሚዎች አዋዜ ሰምቷል ተሳትፏል ጀዋርን እንደ ባውንድ የሚመነዘር እንደ ከረሜላ የሚገሸለጥ እንደ ሽንኩርት የሚላጥ ነው ይሏቸዋል ገና በሂደት ላይ ናቸው የሚሏቸው ይበዛሉ እንደ አዋዜ ያሉ ተስፋ ለመቁረጥ ተስፋ የሌላቸው ወገኖች ደግሞ ለራሳቸው ጤና ብለውም ሊሆን ይችላል ጀዋርም ይለዝባሉ ብለው ይጠብቃሉ ያለፉ የኢትዮጵያ ታሪኮች ያለ ዲሞክራሲ የተሰሩ መሆናቸውን እንደሚገነዘቡ ሁሉ በጎራዴ ስለት የተሳሉ መሆናቸውን እንደማይጠፋቸው ሁሉ በታሪካዊ አጋጣሚና ሁኔታ ፍጹም በተገኘ ፍጹማዊ ድል ላይ ተመርኩዞ ተቀበል ወይም ዝምበል በሚል ማን አህሎኝነት የተሰራ መሆኑን መረዳት እንደማይሳነው ምሁር ፖለቲከኛ አክቲቪስት ተንታኝ ሁሉ ያመንገድ ያንን የጉልበት መንገድ አምነውና ተከትለው እስከ መጨረሻው ከመሄድ ይልቅ ሁሉም ነገር የአሸናፊና የተሸናፊ አሳዛኝ ድራማ ከሚሆን ይልቅ ስለ ሁሉም ፍትሕ እኩልነትና ዲሞክራሲ ያሸንፈበት እንዲሆን ይመርጣሉ በታሪክም ለቆሙለት ህዝብም ሆነ ለመላው የኢትዮጵያ ህዝብ የሚተርፍ ክብርና ሞገስ ያጎናጽፋቸዋል ይላሉ የአማሌ አለ ጃዋር አዲስ አበባን በተመለከተ የኦሮሚያ ብሔራዊ ክልላዊ መንግሥት ሕገ መንግሥት የኦሮሚያ ዋና ከተማ ይላታል የአገሪቱ ፌዴራል ሕገ መንግሥትም የልዩ ጥቅም ይደነግጋል በማለት ይከራክራሉ አዲስ አበባ የማናት ለሚለው ጃዋር የኦሮሚያ ናት ግን ሁሉም ሊኖርባት ይችላል በዐይናቸው ፍርጥም ብለው። አቶ እስክንድር ነጋ ጋዜጠኛ የሰብአዊ መብት ተከራካሪና የአዲስ አበባና የነዋሪዎቿ አክቲቪስት ናቸው ባልደራስ ተብሎ የሚጠራ አዲስ አበባን በነዋሪዎቿ እንድትተዳደር የሚያስችል ንቅናቄ የጀመሩ ሰው ናቸው እስክንድር ዕድሜያቸው 5ምሳ ገብቷል የትግላቸው መገለጫ ጽናት ነው ከአገር በፊት በምዕራቡ ዓለም ቀድመው ከተማሩ ሁለት ምሁራን ባልና ሚስት አባትና አብራርክ የተገኙ አዋዜ እስከሚያቀው አንድዬ ልጅ ናቸው እስክንድር ከልጅነት እስከ እውቀት አዱኛ ሳይጓደልባቸው በአሜሪካ ተንፈላሰው ቢያድጉምና ቢማሩም ወይም እንዳነጋገር የተወለዱ ጊዜ በአፋቸው የወርቅ ማንኪያ ቢገባም የቀደመው መንግሥት በእስር ቤት ጢባ ጢቤ ተጫውቶባቸዋል ቡጢም አለሁ ተደጋግሞ በመታሰር ባለ ክብረ ይፈለግ ቢባል እስክንድር ፊት ለውድድር መቆም የሚችል የለም የሚያሳስራቸው ምክንያት ደግሞ ትግላቸው ነው ጽሑፍ በአማርኛም በእንግሊዝኛም አሞናም ነው ይጽፋሉ እስክንድር በ1997 ምርጫ ተከትሎ በመጣው ምጽት ሞት ፍርድ የሚል ጎራዴ ከላያቸው ላይ ተደግኖ ጣታቸው ከበር አእምሮአቸው ከሐሳብ በኃይል እስከተገታበት ድረስ ከአምስት ያላነሱ ጋዜጦችና መጽሔቶችን በአማርኛና በእንግሊዝኛ አዘጋጅተው አሳትመው አሰራጅተዋል አቶ ጀዋር በአቶ እስክንድር መልክ በጋዜጣና በመጽሔት አይሁን እንጂ በኦሮምኛ በአማርኛና በእንግሊዝኛ የዘገቡበት የተነተኑበት ያብራሩበት ቢገናኝ ሁለቱን ለመናገር በጣም በደርዘን የሚቆጠሩ መጽሐፎች ሊወጣው የሚችል ነው በዚህ ጉዳይ ላይ ሁለቱ በእጅጉ ይመሳሰላሉ አቶ እስክንድር የአረቡ ዓለም ፀደይ የኢትዮጵያን የፖለቲካ ክረምት ገለል ሊያደርገው ይገባል የሚል ጠሪና ቀስቃሽ ጽሁፍ ነው የማታ የማታ ይህንን እንግዲህ በድረገጽ ነበር ያሰራጩት ተከትሎም 18 ዓመት ተፈርዶባቸው ውህኔ ሊገቡ የቻሉት ያን ጊዜ ባለቤታቸው ነፍሰ ጡር ነበሩ ጥቁር ሱፍና ጥቁር መነጽር የለበሰ ራሰ ልጩ ሰርክ እጁን ያጣመረ ገርጻቸው ከወህኒ ወደ ፍርድ ቤት ሲመላለስ አይኒ ሰርክ ልብ ይማርክ ነበረ ከእስር ቤት የሚያወጣ አዲስ የተወለደ ልጃቸውን እንዲያዩ እና ከወህኒ ቤት ጉስቁልናና ፍድ አርቀው ቢያንስ በነፃነት ባደጉባት አሜሪካ እፎይ ብለው እንዲኖሩ የሚያስችሏቸው አያሌ የይቅርታ ብለውጣ ሙጥናኖችን እምቢ አሻፍረኝ ብለው ጉስቁልናን ተቀብለው ፍዳን የህሊና ዳ ዳገው በመጽሐፍ ቅዱስ ቃል በተነሳ መንፈሳዊ ጥና ጥንካሬ የተሻገሩ ጎበዝ ናቸው ለእስክንድር ነጋ አዲስ አበባ የኢትዮጵያ ዋና ከተማ ወዲያ ደግሞ የነዋሪዎቿ የአዲስ አበቤዎች አገር ናት የፌዴራል መንግስቱ ሕገ መንግሥት የሚደነግገውን ልዩ ጥቅምም ተግባራዊ ሊሆን እንደማይገባ ያምናሉ ይህን ተግባራዊ አደርጋለው የሚል ከንቲባ ካለ በምርጫ እንጥለዋለን የሚሉ ተፋላሚ ናቸው አሁን የጀርመን ድምፅ ሬዲዮ ዶቼቬሌ የነገረን አቶ ጀዋርና አቶ እስክንድር ተገናኝተው ለመደራደር ፈቃደኛና ዝግጁ መሆናቸውን ነው ድርድር ቁልፍ ሀያል የዲሞክራሲ ቃል ነው ድርድር ሰጥቶ መቀበል ላይ የተመረኮዘ እውነታን ያገናዘበ ዛሬን ከነገ የሚያስታርቅ ሀያል ቁልፍ የችግር መፍቻ ጥበብ ነው ጆዋና ስክንድር በውሳኔና በአቋማቸው የተነሳ የሕፃናት ጅምር ሕይወት የታዳጊዎች ቀንበጥ የጎለምሶች አፍላ ህይወት የጎልማሶች ቤተሰባዊ ህይወትና የአደጋውያን ሰላም ሊጎመራ ወይም ሊከስም ምክንያት መሆኑን የሚረዱ ሊቃን ናቸው ብሎ ያምና ላዋዜ ኢትዮጵያ አሸናፊ ወይም ተሸናፊ የሚለው የማይክ ታይሰንና የኢቫንደር ሆሊፊልድ የቡጥ እንጀራ ሲሆነባቸው ተከታታይ የዱታ ፖለቲከኞች ባህል ውርስ ሆነባት እንጂ ሰላም እርቅን ፍትህ እኩልነትን ባጭር ቃል ከትናንት የተማረና ለነገው ትውልዱሉ በኩል የምትበቃ ትልቅ ኢትዮጵያን ለመፍጠር በቂ እውቀትና ጥበብ የተካኑ ሊቃኖች በሽ አላት ጀዋርና እስክንድር ከነዚህ መካከል ሁለቱ ሊሆኑ ይችላሉ እኔ ሁለቱ እንደ ቃላቸው ይደራደሩ ይሆን የቃሉን ወይም ድርድር የሚለውን መንፈስ ተከትለው በይፋም በድብቅም በጠረጴዛ ዙሪያ በገበታ ላይ ደጋግመው እየተገናኙ እየመከሩ ለሁላችን የሚበጅ መንገድ ቀዳጅ አቅጣጫ አሳዩ ይሆኑ አዲስ አበባ የኢትዮጵያ ማለት ነች የምናወራው ስለ ኢትዮጵያ ህልውና ከሆነ ከአዲስ አበባ ወደኋላ ኋላ መሸሽ አንችልም ከኋላችን አዲስ አበባ ናት አዲስ አበባ በሚኒሊክ ዘመነ መንግሥት ከፍልዋ የተፈጥሮ ሙቁሃ ተርማል ወተር በታጠበች አንዲት ብልህ ንግሥት ተመረጠች ያቺ ብልህ ንግሥት እቴጌ ጣይቶ ትባል ነበር ቤተ መንግሥቷም ከዛ ተነሳ ሰማንም። አዲስ አበባ አለቻች ንግሥቲቱ የጀዋርም የእስክንድርም ወገን ናት ከኢትዮጵያዊነቷ እናጥበባት ካለን ወዲህ እንደ እስክንድር አማራ ጎንደሬ ወዲያ ደግሞ እንደ ጀዋር ባንድሮሻል ኦፊሻል